የህይወት ምንጭ ኢየሱስ ዓለም አቀፍ ቤተክርስቲያን በእግዚአብሔር መንግስት ሥራ ውስጥ አንዱ ተግባር የተቸገሩ ወገኖችን መርዳት ነውና ቤተክርስቲያኒቱ ላለፉት ዓመታት አቅመ ደካማ ወገኖችን ስትደግፍ ቆይታለች። በዚህም የቤተክርስቲያኒቱ ራእይ ውስጥ ድጋፍን ካገኙ ሰዎች መካከል አንዷ ወይዘሮ ሰላም ምህረት ነች። ወይዘሮ ሰላም ምህረት ቤተክርስቲያኒቱ ድጋፍ ልታደርግላት በወሰነችበት ወቅት የሰባት ልጆች እናትና ነፍሰ ጡር ነበረች። የምትኖረውም ለመኖር ፍጹም በማይመች ገደላማ ስፍራ ሲሆን በክረምትም ወቅት በሚጥለው ከፍተኛ መጠን ያለው ዝናብ ቤቷ ፈርሶ ከሰባት ልጆቿ ጋር ስትቸገር ቆይታለች። በዚህም ምክንያት የህይወት ምንጭ ኢየሱስ ዓለም አቀፍ ቤተክርስቲያን ከዚህ ቀደም ወይዘሮ ሰላም ምህረትን ለመደገፍና ቤቷን ለመገንባት እንዲሁም ለልጆቿ ቋሚ ስፖንሰር ለማግኘት ለቅዱሳን ጥሪ ያደረገች ሲሆን ሁሉን በሚችል ጌታ እርዳታና በሀገር ውስጥም ሆነ ከሀገር ውጪ የምትገኙ ቅዱሳን ለዚህ መልካም ተግባር ልባችሁ ተነሳስቶ ባበረከታችሁት ድጋፍ በአሁኑ ወቅት የወይዘሮ ሰላም ቤት ግንባታው ተጠናቆ ትምህርት ያልጀመሩትም ልጆቿ የትምህርት ቁሳቁስ ተሟልቶላቸው ትምህርት ጀምረዋል። ለዚህም በቅድሚያ ሁሉን የሚችል እግዚአብሔርን በመቀጠልም በዚህ መልካም ዓላማ ላይ ልባችሁ ተነሳስቶ ድጋፍ ያደረጋችሁ በሀገር ውስጥ እንዲሁም ከሀገር ውጪ የምትገኙ ቅዱሳንን እግዚአብሔር ይባርካችሁ እያልን የወይዘሮ ሰላም ምህረት ቤት በአሁኑ ወቅት ያለበትን ሁኔታና እርሷም የተሰማትን ስሜት በካሜራችን አይን እንዲህ እናስቃኛችኋለን። እሺ ሰሜ ሰላም እና ከዚህ በፊት ያው ታውቃላችሁ ከመጀመሪያም ጀምሮ ጅብና ውሻ የሚገባበት ቤት ነበረ። አሁን ላይ ደግሞ አልቆ ዳግም ትንሳኤ ነው የሆነልኝ ለኔ እና እግዚአብሔር ስጥልኝ በጣም ደስተኛ ነኝ። ከአምስት ሳንቲም ጀምራችሁ ለረዳችሁን ላረጋችሁልን ሁሉ እግዚአብሔር ስጥልን። ላረጋችሁልኝ በሀሳብም በገንዘብም ለረዳችሁን እግዚአብሔር ስጥልኝ እና ያው ፓስተር ዘነበች እውነት ለመናገር በጨለማ በክረምት ጭቃ እየቦካች በጨለማም እየመጣች እየጎበኘች ለዚህ አድርሳልናለች እና እግዚአብሔር ይስጥልኝ ነው ምለው። አመሰግናለሁ። ሰላም ለእናንተ ይሁን። ቅዱሳን እንዴት ከረማችሁ? እንዴት ሰነበታችሁ? ፓስተር ዘነበች ገሰሰ ነኝ ከህይወት ምንጭ ኢየሱስ ዓለም አቀፍ ቤተክርስቲያን ከጄሴል ቲቪ። ባለፉት ጊዜያት ታስታውሳላችሁ፣ ሰባት ልጆች ይዛ አንዲት እናት እነዚህን ሰባት ልጆች ስታስተዳደር ቤቷ በላዩ ላይ ፈርሶ ጅብና ውሻ አስቸግሯት በብዙ ጭንቀት ውስጥ በሆነችበት ሰዓት ከወረዳው ጋር ሆነን መተን ቤቱን ሙሉ ለሙሉ አፍርሰን በአዲስ መልክ እንደሰራንላት እንድታዩት ነው። ጅማሬውን አሳይተናችሁ ነበር። ቅዱሳን እንግዲህ በተቻላችሁ መጠን ረድታችሁ ሁሉ ነገር እንደ አዲስ መሰረቱ ከመጀመሪያ ጀምሮ ሁሉ ቆርቆሮ፣ ጣሪያ፣ ሁሉ ነገሩ ተሰርቶ አልቆ ልስን አልቆ እናንተ በሰጣችሁት ገንዘብ ተሰርቶ አልቆ አሁን በእንደዚህ አይነት ሁኔታ እየኖረች ነው ያለችው። እግዚአብሔር የተመሰገነ ይሁን ስላደረጋችሁት ነገር ሁሉ። እምነት ሳይገድባችሁ ሁሉ ነገር ሳይዛችሁ አልፋችሁ ስላደረጋችሁት ነገር እግዚአብሔር ይባርካችሁ ማለት እወዳለሁ። ተባረኩልኝ። ሻሎም።